ሰላም፣ ዛሬ ደግሞ ክፍል 2 ይዘንላችሁ መጥተናል። ከውጪ የምናስመጣው የክላውድ ኤልቲኢ ስርጭት ሲሆኑ ሳይዙ ሜትር በሜትር የሆነ አንደኛው 5.5 ዋጋው 120 ሺህ፣ ሁለተኛው 40 ዋት ዋጋው 130 ሺህ፣ ሶስተኛው 80 ዋት 148 ሺህ እንዲሁም ሙሉ ዕቃ የተሟላበት ኤርፓም ዜድ አክሲስ ሎኬሽን አክሲስ ያለው ከሆነ ባለ 80 ዋቱ 200 ሺህ፣ ባለ 160 ዋቱ 230 ሺህ ነው። ስለነዚህ ማሽኖች የበለጠ ለማወቅ መገናኛና ሜክሲኮ ወደሚገኙ ሱቆቻችን ጎራ ይበሉ።